ጤና ይስጥልኝ እንደምን አላችሁ? ዛሬ ደግሞ አሜሪካ ውስጥ ለምትኖሩ እና ወደፊት ደግሞ አሜሪካ ለመምጣት እቅድላላችሁ ወይም ደግሞ አሜሪካ ለመምጣት እድሉን ያገኛችሁ ወይም ደግሞ ወደፊት ለመምጣት እድል ለማግኘት ተስፋ ያላላችሁ ሰዎች ለሁላችንም የሚሆን መልእክት እየቀርበ ነው። እንግዲህ አሜሪካ ውስጥ ብዙ አይነት ሰዎች አሉ። አሜሪካ ውስጥ በተለያየ ምክንያት እንመጣና አንዳንዴ ሰዎች 5 አመት 10 20 30 አመት የሚቆዩ አሉ። ነገር ግን የእያንዳንዱን ሰው ህይወት በምንመለከትበት ጊዜ አንዳንዱ ሰው ቶሎ መጥቶ ቶሎ ወይም ተምሮ ወይም ቶሎ ስራ ሰርቶ ይለወጣል። አንዳንዱ ደግሞ ብዙ አመት ቆይቶ በቀባለበት ብዙ ለውጥ የማይሳዩ ሰዎች አሉና ይሄ እንዴት ሊሆን ቻለ? አሜሪካ ውስጥ እድል is the land of opportunity ይባላል። አሜሪካ ውስጥ አንድ ሰው የኖረ መለወጥ አልችልም የሚል ሰው ወይ መለወጥ አልቻልኩም የሚል ሰው ከአቅም በላይ ያለ ችግር ካለ እንደተጠበቀ ሆኖ ሌላው ከአቅም በላይ ችግር ካልሆነ የስንፍና ጉዳይ ነው ማለት ነውና እነዚህ ነገሮች ሰዎች ውጤታማ የማይሆኑት አሜሪካ ውስጥ የኖሩ ሰክሰስፉል የማይሆኑት ለምንድን ነው? ሁሉ ነገር ተመቻችቶ እድል ሁሉ ለሁሉም እኩል ህጉ የሥራ እድሉ የትምህርት እድሉ ሁሉም ነገር ተመቻችቶ ያለ ሰዎች ለምንድን ነው ስኬታማ የማይሆኑት አሜሪካንን የመሰለ አገር የመኖር እድል አግኝተው የሚለው እሱን እንደናፈልጌ ነው። አንደኛው ምክንያት አርጌ በራሴ የውሰኩት unproductive relationship አሁን ሰዎች ባለትዳር ከሆኑ ለምሳሌ ሚስትየዋ ጠንካራ ሰራተኛ ከሆነች ምናልባት ባልየው ደግሞ ቢራ ቤት ለቢራ ቤት የሚዞር ወይ ደግሞ ስታርባክስ ለስታርባክስ የሚዞር ሊሆን ይችላል። ወይ ደግሞ ባሊ የጠንካራ ሰራተኛ ከሆነ ሚስትየዋ ደግሞ ሰነፍ ሆነበታለች ወይንም ደግሞ እንትን ማተል በቃ የሥራ ተነሳሽነት የሌላት ልትሆን ትችላለች። እሱ አንደኛው ነው። በሪሌሽንሺፕ አንፕሮዳክቲቭ ሪሌሽንሺፕ በሚለው ደግሞ ጓደኝነት የምንውላቸው ጓደኞች ደግሞ ስለ ሥራ ተነሳሽነት ስለመማር ስለመለወጥ ሳይሆን የሚያወሩት ሁሉ ጊዜ ወይም ደግሞ ስለ ኳስ ሊሆን ይችላል ስለ ፖለቲካ ሊሆን ይችላል ስለ ተለያየ ውጤት ለማያወጡ ለማያመጡ ጫዋታዎች ሊሆን ይችላል ማለት ነው። ሌላኛው ደግሞ የውቀት ማነስ። የውቀት ማነስ አንዳንዴ ከአገር ቤት ሰው ሲመጣ እንደመጣንበት አካባቢ ከጎጃም ከአዋሳ ከቦረና ከሐረር ከአዲስ አበባ ከተለያየ ቦታ ሊሆን ይችላል የዛን አካባቢ የመጣንበት ስንመጣ አሜሪካ ይዘን የመጣናት አስተሳሰብ አለች። ካደንበት አካባቢ ይዘን የመጣ ነው ጥሩ ነው ጉዳት የለውም። ነገር ግን እዛችው አስተሳሰብ ላይ ብቻ ሙጭጭ ብሎ ለዘመናዊነት አለርጂክ መሆን ለመለወጥ አለመፈለግ ለማወቅ አለመፈለግ ከዘመኑ ጋር ለመለወጥ አለመፈለግ ይሄም ደግሞ እንዳንለወጥ በኑሯችን ስኬታማ እንዳንሆን ከሚያደርጉ ነገሮች አንደኛ ነው። ሌላኛው ደግሞ አጉል ፖለቲከኝነት። አጉል ፖለቲከኝነት ምንድነው? በቃ ሁሉ ጊዜ በቃ እናት ሀገሬ ይላሉ በየሰላማዊ ሰልፉም በአክቲቪስቱም በምንም እየተባለ ከዛ ኑሮ እዚ ልጆችን በደንብ አለማሳደግ ትዳርን በደንብ አለመያዝ እና እዛ ላይ ጊዜ በማጥፋት አንዳንዴም ፖለቲካው እንደውም ፖለቲከኞቹ አንዳንዴ ዝም ብሎ ጊዜ ማባከር ማለት ነው ለማይረባም ወይ ደግሞ ትክክለኛ ራዕይ የሌለው ፖለቲካው ሊሆን ይችላልና እሱ ማንኛው ምክንያት ነው። ሶስተኛው ደግሞ ሪስክ ለመውሰድ አለመፈለግ ሪስክ መውሰድን መፍራት እና በቃ እንዲህ ባደርግ ቤት ብገዛ እከስራለሁ በማርኩ ብባረረስ የሆነ ነገር ንግድ ብጀምር ብከስረስ ገና ለገና ምንም ሳይጀምሩ አስቀድሞ መፍራት እና እነዚህ እንዳይሳኩልን ከሚያደርጉ ምክንያቶች ውስጥ ናቸው ብዬ ማሰባቸው ናቸው። እና እዚህ ላይ ጊዜ ከማጠፋ እና ምን እናደርግ መፍትሄው ምንድን ነው አሜሪካን እየኖርን እድሜያችንን ከምንጨርስ ደክመን መተን ተሰደን መተን በተለያየ ድካምና ችግር
እዚህን ሀገር ተመኝ ማንንም ያላገኘው ብዙ ሰዎች የሚመኙአት ሀገር መጥተን ምንዴት ነው መለወጥ ማንችለው? ለመለወጥስ ምን እናድርግ? ወደፊት ለምትመጡ ደሞ ሰዎች እድሉን አግኝታችሁ ዝግጅት ላይ ያላችሁ ልትወጣላችሁ በተዳር በግጥሰብ በተላየ ምክንያት ለምትመጡ ይሄ እናንተንም ይመለከታል እና ምን እናድርግ? ለመለወጥ መፍትሄው ምንድነው? አሜሪካ ከዓለም ታላቅ አገር ናት። የፈለጉትን የሚኮንበት አገር ነው ያለ ማጋነን ማለት ነው። መለወጥ ለፈለገ ሰው ሁሉም በህጉም በፋይናንሱ በሁሉም ነገር የመንግስትም እርዳታ ተጨምሮበት መለወጥ የሚቻልበት አገር ነውና መፍትሄው ምንድነው ለሚለው አንደኛ ጓደኞቻችንን መምረጥ ከማን ጋር ነው የምንውለው? አንፕሮዳክቲቭ ሪሌሽንሺፕ ይሄ ዝም ብሎ ማይረቡ ነገሮችን ብቻ እያወራ የሚውል ጓደኛ ካለን እዛችሁ ዝም ብሎ ማይረባ ቦታ ላይ ወድቀን እንቀራለን ማለት ነው። ስለመለወጥ ስለመሻሻል ቤት ስለመግዛት ስለመማር ቢዝነስ ስለመክፈት የሚያወሩ ጓደኞች ባበዛን ቁጥር ከኛ የተሻሉ ጓደኞች ጋር መዋል በጀመረን ቁጥር እኛም እየተሻሻለን እንሄዳለን ማለት ነው። እና ሰነፍ ጓደኞች ካለን ሰነፍ ጓደኞችን ልንረዳቸው ካልሆነ ልንመክራቸው ካልሆነ በስተቀር የሰነፍ ጓደኛ ይዟችሁ ገደል ነው የሚገባው። ስራ የማይወድ መለወጥ የማይወድ ጓደኛ ካላችሁ እሱ ልትረዱት ፈልጋችሁ ካልሆነ በስተቀር እንደዛ አብሮ መቀጠል ይዟችሁ ገደል ነው የሚገባው። ራሳችሁን ይሄንን ዩቲዩብ የምትመለከቱ ሰዎች ይሄንን ቪዲዮ የምትመለከቱ ሰዎች እስቲ ለደቂቃ ቆም ብላችሁ አስቡና ጓደኞቻችሁ እነማን ናቸው? ጓደኞቻችሁ ስልክ የምትደዋወሉ አብራችሁ ቡና የምትጠጡ የምታወሩ ሰዎች ዙሪያችሁ ጓደኞቻችሁ ሲቆጠሯቸው 1 2 3 4 ይያላችሁ አስቧቸው እስቲ። እና የናንተ ህይወት ወደዳችሁ ጠላችሁም በቅርብ ካሉ ጓደኞቻችሁ ባሉ ጓደኞቻችሁ ተጽዕኖ ላይ የተመሰረተ ነው። ወደዳችሁም ጠላችሁ አስቡት አሁን የምትኖሩት ኑሮ በዙሪያችሁ ባሉ ጓደኞቻችሁ ተጽዕኖ የተመሰረተ ነው። ምን ማለቴ ነው? ጥሩ ኑሮ የምትኖሩ ሰዎች ካላችሁ የተሳካላችሁ የተማራችሁ ሰዎች ካላችሁ የተሳካላችሁ የቢዝነስ ሰዎች ካላችሁ በዙሪያችሁ ያላችሁ ሰዎች እንደዛን አይነት ሰው ናቸው ማለት ነው። ያልተሳካላችሁ ሰዎች ደግሞ ካላችሁ በቃ እዛችሁ ኑሯችሁ ላይ ለውጥ ያላመጣችሁ ሰዎች ካላችሁ በዙሪያችሁ ያላችሁ ሰዎች እንደዛው ናቸው ማለት ነው። ምክንያቱም በአብዛኛው ተያይዞ ነው የሚሄደው። ሰራተኛ ጓደኛ፣ ጠንካራ ሰራተኛ ጓደኛ፣ የሚያበረታታ የሚንቀሳቀስ ጓደኛ ያለው ሰው ይበረታታ፣ ሰነፍ ጓደኛ ያለው ሰው ሰነፍ ይሆናል። ሃይማኖት እኛ ሃይማኖት በየግል ነው እንደፈለጋችሁ መውሰድ ትችላላችሁ። ነገር ግን በእኛ ሃይማኖት አይ በቃ እግዚአብሔር ፈቃድ የምንለው ነገር አለ። የእግዚአብሔር ፈቃድ ለኢትዮጵያውያንም ለአሜሪካውያንም ለእንግሊዞችም እኩል ነው። እግዚአብሔር የፈቀደው ማለት ነው እንድንለወጥ እንድንሻሻል እንድናድግ የእግዚአብሔር ፈቃድ ነው። በየቦታው እየተሰደድን በየቀይ ባህሩ በየሜዲትራኒያን ባህሩ ውስጥ ድህነትን በመሸሽ የሚያልቁ ውሃው ሰምጠው የሚያልቁ ወገኖቻችን የእግዚአብሔር ፈቃድ ሆኖ ሳይሆን ድህነትን ለማሸነፍ ከሚያደርጉት ትንቅንቅ ውስጥ አንዱ ስለሆነ ነው። ስለዚህ እግዚአብሔር ካልፈቀደ እንደዚህ አይሆንም፣ እግዚአብሔር ካልፈቀደ እንደዚህ አይሆንም የሚለው የራሳችንን ስንፍና በእግዚአብሔር ላይ ማሳበብ ተገቢ አይደለም። ከሰራንን ይሰራ ይለወጣል፣ የተማረ ይለወጣል፣ ሪስክ የወሰደ ይለወጣል፣ ያልሰራ ደግሞ አይለወጥም። ራሱን ለማጽናናት የእግዚአብሔር ፈቃድ ብሎ ጥቅሶች እየጠቀሰ በዘቀጥላ ማለት ነው። ፖለቲካ ደግሞ አንዳንዴ የአሜሪካ ሲቲዝን አልሆነም እንደዚህ አገሬ ገብቼ አገሬን አገለግላለሁ የሚሉ ሰዎች አሉ። ትክክል፣ በጣም ጥሩ ነው፣ መብት ነው፣ እሱም ላይ ምንም ተቃውሞ የለም። ነገር ግን ቤቱን ያልቀየረ ሰው፣ ልጆቹን ያላሳደገ ሰው፣ ትዳሩን ያልተንከባከበ ሰው ለአገሬ እንደዚህ ሆናለሁ፣ ለአገሬ ስል እየታገልኩ ነው፣ እንዲህ የሆንኩኝ ነው ቢል ውሸት ነው። መጽሐፍ ቅዱስ የሚለው ሌላውን ማስተዳደር የሚፈልግ ቤተ ክርስቲያንን ለመምራት ወይም ደግሞ አገርን ለመምራት ኳሊፋይድ የሆነ ሰው መጀመሪያ ቤቱን መምራት የቻለ ነው።
እቤት ውስጥ ሚስቱን ያልተንከባከበ ሰው ልጆቹን ያልተንከባከበ ሰው ውጪ ሄዶ ለሀገሬ እታገላለሁ ለሀገሬ መስዋዕትነት እየከፈልኩም ቢል እሱ በጣም በጣም ውሸት ነው። ራስን ማታለል የሚሆነው ሌላኛው ደግሞ እውቀት እናንብብ። አሁን ኢንተርኔት ዘመን ነው። ብዙ እውቀት አለ በዩቲዩብ በመጽሐፍ በትምህርት በነፃ ዩቲዩብ ላይ ብዙ ብዙ ነገሮች አሉ። ብዙ ብዙ ውጤታማ እንድንሆን የሚያስችል በፈለግን አቅጣጫ አለ። ራሳችንን አይምሯችን ከተቆለፈበት ፈታ አድርገን እስቲ ከዘመኑ ጋር ራሳችንን አዳፕት እናድርግ እና ለመለወጥ አይናችንን እንግለጽ፣ እውቀታችንን እንገብይ፣ እንማር። እሱም አንደኛው መፍትሄ ነው። የእግዚአብሔር ፈቃድ እንደየሃይማኖት ይለያያል። እባካችሁ እግዚአብሔር ላይ አናሳብ። ኢትዮጵያ ከዓለም የመጨረሻ ድሃ ለማን እድሜ ልክ ጦርነት የሆነችው የእግዚአብሔር ፈቃድ ሆኖ ሳይሆን ድሃ ስለሆነ ነው። የሚያባላን ሙስና ብትሉ ጦርነት ብትሉ አንዱ ብሔር ካንዱ ብሔር አንዱ አካባቢ ካንዱ አካባቢ ሁሌ መፍትሄ የማይመጣው ሁልጊዜ የእግዚአብሔር ፈቃድ ሆኖ ሳይሆን የኛ እንደ ማህበረሰብ ድሃ ስለሆነ ነው። ድሃ የሆነ ማህበረሰብ ከዛ ውስጥ ለመውጣት ጠንክረን መስራት ካልሆነ በስተቀር እግዚአብሔር ከሰማይ ላይ መና አይበትንም። እሱ ድሮ ለእስራኤላውያን ከግብጽ ሲወጡ ያወረደው መና የዛን ጊዜ አብቅቷል። በመጨረሻ አንዳንዶቻችን በቃ የምን ሪስክ መውሰድ የምንፈራው አንዳንዶቻችን ከገጠር የመጣን ነን። አንዳንዶቻችን ሞፈርና ቀንበራችንን ሰቅለን የመጣን አንዳንዶቻችን ዲቪ ደርሶን ማለት ነው። እና ወልውለን አሳምረን ሞፈራችንና ቀንበራችንን እናመሰግናለን ብለን በክብር አስቀምጠን የመጣን ብዙ የገጠር ሰዎች አለን። እንደዚሁም ደግሞ የከተማ ሰዎችም አለን። የገጠር ሰዎች ላይ ወይ ደግሞ የክፍለ ሀገር ሰዎች ልንገራችሁ፣ ከገጠር መምጣት ወይ ደግሞ ከክፍለ ሀገር መምጣት የኋላ ቀርነት ምልክት አይደለም። ጠንክሮ ከተሰራ አሜሪካ መጻፍ የማይችሉ ሰዎች፣ ማንበብ የማይችሉ ሰዎች ልጅ ወልደው ትዳር ይዘው ስራ ሰርተው ቤት ገዝተው ልጆቻቸውን ድረው በአይኔ ያየሁት ማለት ነው የሚኖሩበት አገር ነው። ስለዚህ እኛ ኢትዮጵያ ውስጥ በተለይ ገጠር ከተማ ምናምን የሚባል ይሄ የአመለካከት የገጠር ሰው ሲኮን ትንሽ ወይ ክፍለ ሀገር ሰው ሲኮን የተለያየ አመለካከት በከተሜው ዘው ስለዘን ስለሚኖር እሱን አስተሳሰብ ይዘን አሜሪካ መቀጠል የለብንም። እሱ አሜሪካ አይሰራም። አሜሪካን የሚሰራው ከተሜና ገጠሪነት መሆን ሳይሆን ጠንክሮ በመስራት ነው፣ ጠንክሮ በመማር ነው። ሜዳው ለሁሉም እኩል ነው፣ ለሁሉም እኩል ነው። ጠንክረን ከሰራን እንለወጣለን። አሜሪካ የምንለወጥበት ሀገር ነው። እናንብብ። ኢትዮጵያ ላላችሁ ወደፊት ለመምጣት ለምትፈልጉ ወይ ደግሞ እድሉን ለምታገኙ ስለ አሜሪካ አንብቡ። እኔ ዲቪ ሲደርሰኝ ኢትዮጵያ በጣም ማንበብ ወድ ነበር፣ አሁንም አነባለሁ። አዲስ አድማስ ላይ የነቢዩ መኮንን የእኛ ሰው በአሜሪካ የሚለውን በየሳምንቱ ቅዳሜ ይወጣ ነበረ እና የዛን ጊዜ አነብ ነበረ። እሱን ሳነብ አሜሪካ መጥቼ ስለነበርኩባት አሁን ስላለሁበት ከተማ በደንብ አውቄ ምንም የደነቀኝ ነገር የለም፣ ምንም የደነቀኝ ነገር የለም። ምክንያቱም አንብቤ ኢትዮጵያ ሆኜ ስለ አሜሪካ አውቄ ነው የመጣሁት። እና ማንበብ በጣም በጣም ጥሩ ነው፣ ይለውጣል፣ እውቀትን ያዳብራል። ለመለወጥ ራሳችንን እንጣ፣ ከደህና ከሚሻሉን ሰዎች ጋር እንዋል። ልንረዳቸው ካልሆነ በስተቀር እኛን ጎትተው ከሚጥሉ ሰዎች ጋር ሳይሆን አብረውን ከሚያበረታቱን ሰዎች ጋር እንዋል። ዙሪያችሁን ጓደኞቻችሁን ፈትሹ። ከነማን ጋር ነው የምትውሉት? ከነማን ጋር ነው የምትደዋወሉት? ስለምንድን ነው የምታወሩት? ስለ ተስፋ መቁረጥ ነው ወይ ስለ መሻሻል ነው? ስለ መማር ነው ወይንስ ስለ ዝም ብሎ በቃ እግዚአብሔር ያውቃል ብሎ ዝም ብሎ ኑሮን መቀጠል ነው? ቁልፉ በእጃችን ያለው። አመሰግናለሁ።